እርግጠኛ ነኝ ብዙዎቻችሁ ስለዚህ መጽሐፍ ሰምታችኋል ወይም ደግሞ አንብባችኋል። ባታነቡትም ግን ችግር የለውም፣ ምክንያቱም ዛሬ ዋና ዋና ሀሳቦቹን ልነግራችሁ ነው። እስከ ቪዲዮችን መጨረሻ አብራችሁን ቆዩ። የመጽሐፉ መጠሪያ ቲንኬን ግሮሪች ይባላል። ደራሲው ደግሞ ናፖሊዮን ሂል ነው። መጽሐፉ 15 ምዕራፎች አሉት። ምዕራፎቹ ልንገራችሁና ወደ ዋና ዋና ሀሳቦቹ እናልፋለን። በጣም የሚገርም መጽሐፍ ነው። መጽሐፉን ናፖሊዮን ሂል ሲጽፈው 500 የአሜሪካን ስኬታማ ሰዎች ወይም ደግሞ በጣም ሰክሰስፉል ሰዎች እነሱ ለስኬታችን ረድተውናል ያሉትን ነገሮች ወስዶ ነው የጻፈው። ስለዚህ መጽሐፉ ካካተታቸው 15 ምዕራፎች ውስጥ እስኪ 15ቱን ምዕራፎች ቶሎ ቶሎ ላንብብላችሁና ባታነቡትም ችግር የለው የሚያልኳችሁ ዛሬ ዋና ዋና ሀሳቦቹን ከነገርኳችሁ የዚህ መጽሐፍ ላይ የሚናገረው ነገር አለ። ምክንያቱም መጽሐፍ ማንበብ ብቻ ሳይሆን የተነገረን ነገር ተግብረን ስኬታማ መሆን፣ ባለሀብት መሆን ነው የሚለው። ምዕራፍ አንድ በቲንክ ኤንድ ግሮው ሪች መጽሐፍ ላይ ሀሳቦች የሚጨበጡ ነገሮች መሆናቸውን የሚገልጽ ምዕራፍ ነው። ምዕራፍ ሁለት ስለ ፍላጎት የሚያወራ ነው። ምዕራፍ ሶስት ስለ እምነት ስለ ቢሊቭነስ የሚያወራ ነው። ምዕራፍ አራት ራስ ስለ ማነቃቃት ስለ ሞቲቬሽን የሚያወራ ነው። ምዕራፍ አምስት የጠለቀ እውቀት ግላዊ ተሞክሮ ወይንም ምልከታ በሚል ዘርፍ የቀረበ ነው። ምዕራፍ ስድስት ምናባዊ እይታ ወይም ቪዥዋላይዜሽን። ምዕራፍ ሰባት በተቀናጀ እቅድ ፍላጎትን ወደ ድርጊት መቀየር የሚል ዘውግ የቀረበ አለ። ምዕራፍ ስምንት ውሳኔ ነው። ምዕራፍ ዘጠኝ ጽናት። ምዕራፍ አስር የዕለዕለ አእምሮ ኃይል ወይም ደግሞ ብሬን ፓወር። ምዕራፍ 11 የወሲባዊ ለውጥ ሚስጥር የሚልም አለ። ምዕራፍ 12 ስውሩ የአእምሮአችን ልቡሰ ጥላ ወይም ደግሞ የማግኘው መስመር ስለ ሰብኮንሽስ ማይንድ የሚያወራ ነው። ምዕራፍ 13 ስለ ብሬን ስለ አእምሮ። ምዕራፍ 14 ስድስተኛው ስሜት አካል ስለ ኢሞሽን ምናምን ማለት ነው። ምዕራፍ 15 እና የመጨረሻው ምዕራፍ ደግሞ ስድስቱ የፍርሃት መናፍስት በሚል የቀረበ መጽሐፍ ነው። እስኪ እነዚህ ምዕራፎች ከነገርኳችሁ ታሪኮች አሉ፣ እዚህ መጽሐፍ ውስጥ ያሉ ታሪኮች አሉ። በጣም የወደድኩትንና ደስ ያለኝን ማለት ሰዎች አንዴ ይሄ እንዴት ነው ስኬት ብለን የምንወስደው ነገር አለ አይደል? ብዙዎቻችን እዛ ቦታ ላይ ለመድረስ ምን ያህል ነው ሳክሪፋይስ የምናደርገው፣ ምን ያህል ነው ጽናት ያለን ማለት እንደሚሳካ የምናምነው ምን ያህል ነው፣ ምን ያህል በማይመስል ሁኔታ ውስጥ ታግለን ያሰብንበት ቦታ ላይ መድረስ እንችላለን ለሚለው ጥያቄ በጣም ወሳኝ የሆነ ታሪክ ልንገራችሁ። እዚሁ መጽሐፍ ውስጥ ያለ ነው፣ በኋላም ታሪኮቹ እናነሳሳቸዋለን። ታሪኩ ልንገራችሁ ያስደሳች ስለሆነ ማለት ነው። እንደምታውቁት እንትና ማነው ሄነሪ ፎርድ ወይም ደግሞ የፎርድ መኪና ባለቤት የፎርድ ካምፓኒ ባለቤት ስድስት ኢንጂን ያለው የቪኤት ሞተርን ለመስራት ፈለገ። ስምንት ኢንጂን ያለው የቪኤት ሞተር ከዚህ በፊት ተሰርቶ አያውቅም። እሱ ለመጀመሪያ ጊዜ ስምንት ኢንጂን ያለው የቪኤት ሞተርን ለመስራት ፈለገ። በዚህ ጊዜ ምንድን ነው ያደረገው? ሄነሪ ፎርድ ኢንጂነሮችን ጠራ። የፎርድ መኪና ከተቋቋመ በኋላ ድርጅት ተከፍቶ ነበርና እዛ ውስጥ የሚሰሩ ኢንጂነሮችን ጠራና ስምንት ሞተር ያለው የቪኤት ሞተር መስራት ፈልጋለሁ፣ ይህም ነገር እንደሚሳካ አምናለሁ። ስለዚህ በአጭር ጊዜ ውስጥ የሚታይ የሚጨበጥ የሚዳሰስ ነገር እንዲሆን እቅድ አውጡ፣ ንድፍ ንደፉ፣ ዲዛይኑን አውጡና እንዲሰራ አድርጎ አላቸው። እንዴ ሄነሪ፣ የሚሆን ነገር አይደለም ኤኮ አይሆንም አሉት። ማለት ስምንት ኢንጂን ያለው ሞተር ተፈጥሮ ከዚህ በፊት አያውቅም፣ ሆኖ አያውቅም፣ አይሆንም አሉት። ስሩ አላቸው፣ አስገድዳቸው። ስሩ ብሏቸው ሄደ። ከአንድ ወር በኋላ ተመለሰ። አሁንም አልሰሩትም፣ ከበዳቸው። ምክንያቱም ተሰርቶ ስለማያውቅ እነሱ እንደዚህ ሰርተው ስለማያውቁ ከበዳቸው። ዲዛይኖችን ያወጣሉ፣ ይሞክራሉ፣ ያወጣሉ፣ ያወርዳሉ። ምንም የተፈጠረ ነገር የለም። ከሶስት ወር በኋላ ተመልሶ ሲመጣ አሁንም ምንም ለውጥ የለም። ከዘጠኝ ወር በኋላ ተመልሶ ሲመጣ ግን ያ እሱ አእምሮ ውስጥ የነበረ እሱ ስለፈለገው ብቻ ወደ እውን የተለወጠው ነገር ሆኖ አገኘው፣ ተሳካ። ስምንት ኢንጂን ያለው የቪኤት ሞተር ተፈጠረ። አንዳንዴ የማይችሉ የሚመስሉ ነገሮች አሉ፣ የማይቻሉ የሚመስሉ ነገሮች፣ በጣም ከባድ የሚመስሉ ነገሮች አሉ። እነዚህን ነገሮች በጽናት በፐርሲስተንስ እስከ ጥግ በመጓዝ እኛ ካመንበት ድሪሜ ነው አምኜበታለሁ፣ እኔ ካመንኩበት ጫፍ ማድረስ እፈልጋለሁ ብለን ያሰብንበት ቦታ ላይ መድረስ እንችላለን። እዚሁ መጽሐፍ ውስጥ ያለ ታሪክ ነው። እዚህ መጽሐፍ ውስጥ ከተጠቀሱ በጣም ትልቅ ሀሳቦች በጣም የሚመቹኝ ስለ የማይቻለው የሄነሪ ፎርድ ቪኤት ሞተር ነገርኳቸውን። እዚህ መጽሐፍ ውስጥ ካሉ ድንቅ ድንቅ ሀሳቦች እስኪ ወሳኝ ወሳኝ የምላቸው ነገሮች ልንገራችሁ። በምዕራፍ ሁለት ወይም ደግሞ በክፍል ሁለት እዚህ መጽሐፍ ላይ የተገለጸው ትልቅ ሀሳብ ፍላጎት ነው። ስለ ፍላጎት እስኪ ትንሽ ልበላችሁ። ምንም ያህል ሞቲቬሽናል ስፒች ብትሰሙ፣ ምንም ያህል ትልቅ ድሪም ቢኖራችሁ፣
ያንን ድሪም ለማሳካት እስካልፈለጋችሁ ድረስ፣ ያንን ቦታ ካልፈለጋችሁት በስተቀር ምንም ነገር አታደርጉ። ጎበዝ ተማሪ መሆን ካልፈለጋችሁ ጎበዝ ተማሪ መሆን አትችሉ። ያን ነገር መጀመሪያ ወደ ስራ ከመግባታችን በፊት ልንፈልገው ይገባል። ጥልቅ መሻት ሊኖረን ይገባል። እንደውም በጣም የሚገርመኝ አንድ አባባል አለ። የሰው ልጅ አልቲሜት ዲዛይር ወይም ደግሞ ጥልቅ ፍላጎቱ ምንም ነገር ከማድረግ ለማድረግ ይችላል። ጥልቅ ፍላጎት ያለው ሰው ምንም ነገር ያደርጋል እንደማለት ነው። ስለዚህ ፍላጎት በጣም ወሳኝ ነው ማለት ነው። የሆነ ነገር ልናደርግ ፈልገን መፈለጋችን ብቻ ድራይቭ ያደርገናል፣ ይገፋናል፣ ወደፊት ሄደን ያንን ነገር ሰክሰሳችንን እንድናሳካ ይረዳናል። ስለዚህ በፍላጎት ደረጃ ላይ ያሉትን ነገሮች በደንብም ማየት መተግበር ያስፈልጋል። ምክንያቱም ፍላጎት ትልቅ ነገር ስለሆነ ማለት ነው። ሌላው እዚህ መጽሐፍ ውስጥ ከተጠቀሱ ወሳኝ ወሳኝ ሀሳቦች መካከል ስለ ጠንክሮ መስራት ብዙ ያወራል፣ ስለ እምነት ብዙ ያወራል። ጠንክሮ መስራት ማለት ምን ማለት ነው? ጠንክሮ መስራት ማለት ብዙ ሰምታችኋል፣ ጠንክረ ስራም ተብላችሁ ታውቁ ትችላላችሁ። ግን በጣም ትልቁ ሀሳብ ምንድን ነው? ጠንክራችሁ በሰራችሁ ቁጥር ያላችሁን ጊዜ ትቀንሳላችሁ። ሰዓት አልበርት አንስታይን እንደሚለው ኢሉዥን ነው። ሰዓትን የሰው ልጅ መቀነስም መጨመርም ይችላል። ምን ማለት ነው? በጣም ከተደሰታችሁ ሰዓቱ ቶሎ ይሄዳል፣ በጣም ከደበራችሁ ግን ቀስ ይላል። ይህም ማለት በምሳሌ ስጠቅስላችሁ ከፍቅረኛችሁ ጋር የምታሳልፉት ጊዜ እና ብረት ምጣድ ላይ እጃችሁን በጣም የሚያቃጥል ብረት ምጣድ ላይ እጃችሁ እንዲተቀምጡ እያቃጠላችሁ የምትቆዩበት ጊዜ እኩል ነው ብላችሁ ታስባላችሁ? እኩል አይደለም። ለምን? ሁኔታዎቹ ጊዜው እንዲፈጥንና እንዲዘገይ ያደርጋሉ። ስለዚህ በጊዜ ውስጥ ያሉትን ነገሮች ግን እንድንቆጣጠር ጠንክራችሁ መስራታችሁ በጣም ወሳኝ ነገር ነው። ጠንክራችሁ መስራታችሁ ለነገ ዋስትና ይሆናችኋል። ምን ማለት ነው? ባጭሩ የሆነ ሰው ዛሬ ጠንክሮ እየሰራ ነው ማለት ነገ ጠንክሮ ባይሰራም ችግር የለውም፣ ምክንያቱም ትናንትና ጠንክሮ የሰራው ነገር ይጠቅመዋል ማለት ነው። ስለ እምነት ልንገራችሁ እስኪ ትንሽ። ቅድም ሄነሪ ፎርድ በምሳሌ ጠቅሼ ሳስረዳችሁ ሄነሪ ፎርድ ያሰበበት ቦታ ላይ ለመድረስ ድሪም ነበረው። የሆነ ነገር ያስብ ነበር፣ የሆነ ነገር ይፈልግ ነበረ፣ ያምን ነበር፣ እንደሚሆን ያምን ነበር። ለዛም ነው ደግሞ ደጋግሞ ደግሞ ደጋግሞ ሲሞክርና ሲሳሳት የነበረው። ስለዚህ እምነት ሊኖራችሁ ይገባል። ምን ያህል ላይ ነው እምነታችሁ? ምን ያህል ነው እምነታችሁ? የእናንተ እምነታችሁ ምን ያህል? የእውነት ድሪማችሁ ላይ ታምኑበታላችሁ? ድሪም ከሌላችሁ ድሪም ማምጣታችሁ ላይ ታምኑበታላችሁ? እምነት ላይ በደንብ መስራት ያስፈልጋል። ጠለቅ ያለ እውቀት ግላዊ ተሞክሮና ምልከታ ላይ እዚህ ጋር በጣም ደስ የሚል ሀሳብ አለ። በደንብ አድርጌ ልንገራችሁ። ጠለቅ ያለ እውቀት በአንድ ነገር ላይ ያስፈልጋችኋል። ድሪም ላለው ሰው ጠቅላላ እውቀት አያስፈልገው። ድሪም ላለው ሰው፣ ህልም ላለው ሰው፣ አላማ ላለው ሰው፣ የሆነ ድራይቭ የሚያደርገው ሁሌ ኢነርጂ የሚሰጠው ነገር ላለው ሰው፣ አላማ ላለው ሰው ጠቅላላ እውቀት አያስፈልገውም። በአንድ ነገር ላይ ግን ጠለቅ ያለ እውቀት ያስፈልገዋል። ለምሳሌ አንድ መካኒክ ስለ መኪና ጠለቅ ያለ እውቀት ያስፈልገዋል እንጂ የሆነ ስለ መንኮራኩር፣ ስለ ስፔስ፣ ስለ ህዋ ምናምን ማወቅ አያስፈልገው፣ ድሪም ካለው ማለት ነው። ድሪም ከሌለው ብዙ ነገሮች እዚህ ትወጣለህ፣ ትገባለህ፣ ትወጣለህ። ድሪም ካለ ግን ቅርጽ ያስይዝልሃል። እዚህ መጽሐፍ ላይም ሄነሪ ፎርድ አንድ የጠቀሰው ነገር አለ። እኔ ከመኪና ጋር በተያያዘ ጥያቄ ብትጠይቁኝ አላቸው፣ ከመኪና ጋር በተያያዘ ጥያቄ ብትጠይቁኝ አንድም ሳላስቀር ሁሉም ነገር ነግራችኋለሁ፣ ግን የእኔ ነገር ያልሆኑትን ነገሮች ከጠየቃችሁኝ ግን ምንም መመለስ አልችልም ብሏል። ስለዚህ እኛ በፈለግነው መንገድ ላይ የሆነ ነገር ማድረግ ከፈለግን ያሰብንበት ቦታ ላይ መድረስ እንችላለን ብዬ አስባለሁ። ሌላው እዚህ መጽሐፍ ላይ የጠቀሰው ነገር ቪዥዋላይዜሽን ነው። ቪዥዋላይዜሽን ማለት ምናብ ወይም አይነ ህሊና ማለት ሲሆን አሁን ላይ የሌለን ነገር ወይ ወደፊት መሆን የምንፈልገውን ነገር አሁን ላይ በአእምሯችን በማየት ብቻ ወይም ደግሞ ምናባችን ላይ በማስቀረጥ ምስሉን ምናባችን ላይ በማስቀመጥ ብቻ ያሰብንበት ቦታ ላይ መድረስ እንደምንችል የሚጠቅስ ቦታ አለ። የተቀናጀ እቅድ ፍላጎትን ወደ ድርጊት መቀየር። አሁን ላይ እቅድ ለመውጣት ላይመቻችሁ ይችላል። እቅድ ለመውጣት ላትዘጋጁም ትችላላችሁ። ግን በተቀናጀ እቅድ አውጡ። እስኪ ከዚህ በኋላ በቃ አላማ ቢኖራችሁም ባይኖራችሁም እቅድ ለመውጣት ብትዘጋጁም ባትዘጋጁም የተቀናጀ እቅድ ያስፈልጋችኋል፣ ፍላጎታችሁን ወደ ድርጊት ለመቀየር ማለት ነው። ስለዚህ ፍላጎቴ ይሄ ነው፣ መጀመሪያ ይህም ፍላጎቴን ለማሳካት ይሄው እቅድ አወጣው። እቅዴ ደግሞ ምንድን ነው? አላማዬ ለማሳካት የሚጠቅም ነው። ከዛ አላማችሁን ወይንም ደግሞ ፍላጎታችሁን ለማሳካት ያሰባችሁበት ቦታ ላይ ለመድረስ እነዚህን አሁን የምነግራችሁ ነጥቦች በደንብ ማስታወስ ይገባችኋል፣ ልታውቋቸው ይገባሉ። ይሄ መጽሐፍ በጣም አትበክሮ የሚናገረው ነገር ምንድን ነው? ያሰብንበት ቦታ ላይ ስለፈለግን ብቻ መገኘት አንችልም። ስለዚህ ፍላጎታችንን ደግሞ እንዴት ነው ማለት
ወርቅ እንዴት ነው የሆነ ነገር ተደርጎ በቃ የሆነ ፕሮሰስ አልፎ አይደለ ጆለሪ የሚሆነው እንደ ጌጣጌጥ የሚሆነው እጃችን ላይ የምናጠልቀው አንገታችን ላይ የምናስረው ብዙ ነገሮች የምናደርገው ተቀይሮ ነው። ወይም ደግሞ ፍላጎቱ የሆነ ሰውዬ ይፈልገው ነበረ፣ አወጣው፣ ከጭቃ ጋር አላቀቀው፣ ምናምን የሆነ ነገር ሰርቶ አደረሰው እንጂ ስለፈለገ ብቻ ወርቁ ወርቅ አልሆነም፣ አንገቱ ላይ አልተሰቀለም፣ እጁ ላይ አላደረገውም። ስለዚህ ፍላጎታችንን ለማሳካት ማድረግ ያሉብን ነገሮች ነግራችኋለሁ። የመጀመሪያው ፍላጎታችሁ ለማሳካት ማድረግ ያለባችሁ ነገር ምን ያህል ገንዘብ እንደምትፈልጉ በአእምሯችሁ ውስጥ ወስኑ። ገንዘብ እፈልጋለሁ ማለት ብቻውን አይበቃም፣ ለዚህ ስነ ልቦናዊ ምክንያቶች አሉት፣ ለሚቀጥሉት ምዕራፎች ውስጥ እናየዋለን። ሁለተኛ፣ ገንዘብ ለማግኘት የምትከፍለውን ነገር በትክክል ወስን። በነፃ ማግኘት የምትለዋን እውነታ በፍጹም አትመልከት። ሶስተኛ፣ መቼ ማግኘት እንዳለብህ ትክክለኛውን ቀን ወስን። አራተኛ፣ ፍላጎትህን ማሟያ እርግጠኛ ቁርጥ ያለ እቅድ አውጣ። እናም ተዘጋጀህም አልተዘጋጀህም እቅድን ወደ ተግባር ለመቀየር ወዲያው ጀምር። አምስተኛ፣ ግልጽና አጭር በሆነ መንገድ ምን ያህል ገንዘብ እንደምትፈልግ፣ በምን ያህል ጊዜ ውስጥ ምን ማግኘት እንዳለብህ፣ ገንዘቡን ለማግኘት አንተ የምትከፍለውን ዋጋ እናም ገንዘቡን ማግኛ እቅድህን ጻፈው። ስድስተኛ፣ የጻፍከውን ድምፅህን ከፍ አድርገህ አንብበው። ይህን በቀን 2 ጊዜ ጠዋትና ማታ እያነበብክ ልክ ገንዘቡ እጅህ እንደገባ ይሰማ ይታይላል። ስለዚህ እስኪ እናብራራው። ማለት አሁን ነገርኳችኋል፣ ግራ ሊገባችሁ ይችላል። ምን ለማለት ፈልገ ነው ምናምን ልትሉ እንችላላችሁ። ስለዚህ እነዚህ ነጥቦች ላስታውሳችሁና ቪዲዮችን እንጨርሳለን። የመጀመሪያው ምን ያህል ገንዘብ እንደምትፈልግ በአእምሮ ወስን። ለምሳሌ ብዙ ሰው ገንዘብ ፈልጋለሁ ነው የሚለው። ገንዘብ ፈልጋለሁ ማለት ብቻውን ደግሞ አያዋጣ። ምን ያህል ገንዘብ ነው የምፈልገው? 10 ሺህ ብር ነው በዚህ ወር ማግኘት የምፈልገው? 10 ሺህ ብር ነው? 100 ሺህ ብር ነው? 1 ሚሊዮን ብር ነው? 2 ሚሊዮን ብር ነው? ምን ያህል ገንዘብ ለወቀው። ማወቄ ለምንድን ነው የሚጠቅመኝ? ለዛ ለፈለግኩት ገንዘብ ኢፈርት የማወጣውን አቅም ኢነርጂን እንድመጥን አለከ። ለ10 ሺህ ብር ይሄን ያህል እንደዚህ ዝም ብዬ መድከም አይገባኝም ማለት ነው። ለሚገባው ነገር የሚገባውን እውቀትና ጉልበት አውጣለሁ። ስለዚህ ገንዘብ እፈልጋለሁ ከማለታችሁ በፊት ምን ያህል ገንዘብ ነው የሚያስፈልገኝ? ይሄኛውን እቅዴን ለማሳካት ምን ያህል ገንዘብ ያስፈልገኛል? መፈልገው እፈልጋለሁ። ገንዘብ ማለት እፈልጋለሁ ብቻ የሚለው ነገር ስለማያዋጣ ምን ያህል ገንዘብ እንደምፈልግ መግለጽ ያስፈልገኛል ነው ፍላጎቴን ወደ እውነታ ወይም ደግሞ የሚነካ የሚዳሰስ ለማድረግ ምን ያህል ገንዘብ እፈልጋለሁ ገንዘቡን ማወቅ በደንብ ያስፈልጋል። ሁለተኛው ገንዘብ ለማግኘት የምከፍለውን ነገር በትክክል ማወቅ አለብኝ። የፈለግኩት ገንዘብ አለ፣ ለምሳሌ 10 ሺህ ብር ከፈለግኩ በዚህ ወር፣ ያንን የፈለግኩት ፍላጎቴን ለማሳካት ምንድን ነው ማድረግ ያለብኝ? ፍላጎቴን ለማሳካት ምንድን ነው ማድረግ ያለብኝ? ከኔ ምን ይጠበቃል? እሱንም በደንብ ማወቅ ያስፈልጋል። ሶስተኛ፣ መቼ ማግኘት እንዳለብኝ ትክክለኛውን ቀን መወሰን አለብኝ። ገንዘብ አላቅም ገንዘብ መች ነው ይሄኛውን 10 ሺህ ብር መች ነው ማግኘት እኔ እንጃ እና ማለት አልችልም። በዚህ ወር፣ በዚህ ዓመት፣ በዚህ ቀን እንደዚህ አይነት ገንዘብ አገኛለሁ ማለት ግን አለብኝ። ስለዚህ በተቻለ መጠን ገንዘቡ መቼ ማግኘት እንዳለብን ቀን ወስነን በዚህ ቀን ነው ማገኘው ማለት አለብን። በቃ ለምን ለዛ ቀን የሚሆን ኢነርጂ፣ ጉልበት፣ ብልሃት ወደዛ እናስገባለን። አራተኛው ፍላጎት ማሟያ ቁርጥ ያለ እቅድ አውጣ። እሺ፣ ፍላጎት አለ። ፍላጎትን ለማሳካት ቁርጥ ያለ እቅድ አውጣ። እኔ ይሄን ነው ማድረግ የምፈልገው፣ መድረስ የምፈልግበት ቦታ ይሄ ነው፣ እንደዚህ እንደዚህ ማሳካት እፈልጋለሁ፣ እንደዚህ እንደዚህም አልፈልግም። አላማዬን ለማሳካት ይሄን እቅድ አውጥቻለሁ። እቅዳችሁን ለማሳካት ደግሞ ወይም ደግሞ እቅድ ለማውጣት ጥሩ ሁኔታ እስኪመቻችላችሁ እንዳትጠብቁ። እቅዱን አውጡት፣ ለመተግበርም እስክትዘጋጁ አትጠብቁ። አሁን ነገር አልተመቻችልኝም፣ ማጥናት ከፈለግክ ለምሳሌ፣ እኔ እኮ ለማጥናት ብዙ ነገር አይመቹልኝም፣ እንዴት እንደሚያጥናት እንዳለብኝ አላቅም፣ ጥሩ ውጤት እንዴት ማምጣት እንዳለብኝ አላቅም። እስኪ አሁን የምትችለውን አድርግ። አሁን የምትችለውን አጥና። አሁን የምትችለውን ነገር አድርግ። በዚህ ሁኔታ ውስጥ ግልጽና አጭር በሆነ መንገድ ያሰብክበት ቦታ ላይ መድረስ ትችላለህ ብዬ አስባለሁ። አምስተኛው ግልጽና አጭር በሆነ መንገድ ምን ያህል ገንዘብ እንደምትፈልግ፣ በምን ያህል ጊዜ ውስጥ ማግኘት እንዳለብህ፣ እነዚህ ከ1 እስከ 4 ባሉት ውስጥ የሚጠቃለል ስለሆነ እናልፈዋለን። ስድስተኛውን የመጨረሻው ሀሳብ የጻፍከውን ድምፅህን ከፍ አድርገህ አንብበው፣ ጠዋትና ማታ፣ በቀን 2 ማለት ነው። ጥቅሙ ምንድን ነው? ጠዋት ላይ ያነበብኩት ማታ ላይ ያነበብኩት ጥቅሙ ምንድን ነው? ጠዋት ላይ ያነበብኩት ማታ ላይ ያነበብኩት ጥቅሙ ምንድን ነው? እምነት የሚባል ነገር አለ። ማለት አሁን ላይ የሌለን ነገር እንደተደረገ አድርጎ ማመን ማለት ነው። ለምሳሌ ፈጣሪን ብዙዎቻችን የምናምነው አይተነው አይደለም። አይቶት የሚያምን የለው ፈጣሪ፣ ግን እንዳለ አስዩም እናደርጋለን፣ እንፈረዋለን፣ እናከብረዋለን ምናምን። ስለዚህ በዛ ይህም እምነት ይባላል። የሆነ ነገር ማወቅ ፈልገህ አይቼ ነው ማምነው፣ ማየት በማመን ነው አይባልም። ማየት ማረጋገጥ ነው እንጂ ማመን አለ። ማመን ማለት ምንም አይነት ያን ነገር እንድናውቅ በሚያደርግ በማይታይ በማይዳሰስ መንገድ ውስጥ እምነት መያዝ ማመን ይባላል። ስለዚህ የጻፋችሁትን ድምፃችሁን ከፍ አድርጋችሁ ማንበባችሁ ጥቅሙ ምንድን ነው? በቀላሉ
ሙድ ውስጥ እንድትገቡ። እንዲህ ነገሬ ለካ አላሜ ይሳካል፣ መድረስ የምፈልግበት ቦታ ለካ ይሆናል ብላችሁ ቪዥዋላይዝ ማድረግ በአይነ ህሊናችሁ በምናባችሁ መሳል ያሰባችሁበት ቦታ ላይ ያደርሳችኋል ብዬ አስባለሁ። ቪዲዮ ትንሽ ረዘመ፣ ግን ያሰብኩትን ሀሳብ ወይም ደግሞ መናገር ማስተላለፍ የፈለግኩትን ነገር ሳላስተላልፍ አልጨረስም ብዬ ነው። ህይወትን የምትለውጥባቸው 60 መንገዶች ሲክስቲስ ወይስ ቱ ቼንጅ ዩር ላይፍ በሚል በናፖሊዮን ሂል ቲንክ ኤንድ ግሮው ሪች። በጣም የሚገርም መጽሐፍ ነው። ለሁለተኛ ጊዜ እየደገምኩት ነው። እናንተም ይሄን ቡክ ሪቪው ፒዲኤፉን ምንድን ነው በተወሰነ መልኩ ዋና ዋና ሀሳቦቹን ነገራቸዋለሁ ብዬ አስባለሁ። ፒዲኤፉን ደግሞ ማግኘት የምትፈልጉ ሰዎች ጉግል ላይ ሰርች ማድረግ ትችላላችሁ። ዩቲዩብ ላይ ኦዲዮ ቡክ አለ፣ ቲንክ ኤንድ ግሮው ሪች ብላችሁ ሙሉ መጽሐፍ ማንበብ ትችላላችሁ። እንደዚህ አይነት ቪዲዮዎች እንዲደርሳችሁ የምትፈልጉ ከሆነ የእኔ ሀሳቦች የሚመቻችሁ ከሆናችሁ ሰብስክራይብ ማድረግ አትርሱ። አዳዲስ ቪዲዮዎች ስንጭን የማሳወቂያ መልእክት እንዲደርሳችሁ የደውል ምልክቷን ትጫኑ። ስለምትከታተሉኝ በጣም አመሰግናለሁ። ይመቻችሁ።